26 ወራት ውስጥ ቤቶቹን ገንብቻ አስረክባለሁ ሲል የነበረው ድርጅት በ7 ዓመት ውስጥ ማስረከብ አልቻለም። በዚህም የተነሳ ደንበኞች ወደ ፍርድ ቤት አመርተው ትዛዝ ተላልፏል። ፍርድ ቤቱ ያስተላለፈው ትዛዝ ምንድነው? ድርጅቱስ ማን ነው? የት ሳይት ነው? ሚሉትን አጠቃላይ ስለዚህ ፕሮጀክት ያለው መረጃ ወደ እናንተ ማድረሳችሁ ይሆናል። አብራችሁ ቆዩ። ሰላም ውዴ ተከበራችሁ የአይዞን ቲቪ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ በአዲስ ሐሳብ ወደ እናንተ ተመልሷል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ Subscribe ሚለውን በተን በመጫን የአይዞንን ቤተሰብ እንቀላቀል። በመሰራቸው ቪዲዮዎች ላይ ሐሳብ አስተያየታችሁን ለምትሰጡኝ ሰዎች እጅግ ከልብ አድርጌ ማመስገን ፈልጋለሁ። በቀጣይነትም እንዲሰራላችሁ የምትፈልጉትን ቪዲዮ ካለ እዛው ኮመንት ሴክሽን ላይ ልታስቀምጡልኝ ትችላላችሁ። ይህ ቪዲዮ ለሌሎች ወዳጅ ዘመድ ጓደኛ ከወደዳችሁት ሼር ይደረግ፣ ሐሳብ አስተያየት ካላችሁ ጻፉልኝ ያልኩኝ። በቀጥታ ወደ ዛሬው ቪዲዮአችን እናልፍ ይሆናል። ዛሬ ምናየው አንድ የሪል ስቴት አልሚ ድርጅት ከደንበኞቹ ጋር ወይም ቤት ሊሸጥላቸው ከተስማሙት ሰዎች ጋር ባለመግባባቱ ምክንያት ክስ ውስጥ አምርተዋል። ስለዚህ ድርጅት የምንጫወት ይሆናል። እንዲሁም ደግሞ እየሰራቸው ስላላቸው ስራዎች እና የሪል ስቴት ገበያው ምን ይመስላል የሚለውን ነገር ለማየት ምን ሞክር ይሆናል ማለት ነው። አብራችሁን ቆዩ። እንደነገርኳችሁ ዛሬ ወደ ሪል ስቴት ገበያው እናመራና አዲስ አበባችን ላይ ያሉት ሪል ስቴት አልሚ ድርጅቶች ከነዛ መካከል አብዛኞቹ ስጋት ይኖርባቸዋል። ሁሉም ማለት አይደለም። በተመሳሳይም ደግሞ አንድ ድርጅት ላይ ሆነና የተወሰነ ሳይቶች ላይ ችግሮች ሊኖሩ ይችላሉ። በጣም ብዙ ችግሮች ካሉባቸው ዘርፎች መካከል አንደኛው ሪል ስቴት ነው። የሪል ስቴት ገበያ ወደ ምድራችን ከመጣበት ጊዜ ጀምሮ ከስሮ የማይታወቅ ወይም ደግሞ ምንም አይነት ኪሳራ የሌለው ቢዝነስ ነው ብለው ይደመጣሉ ሰዎች። በተለያዩ የአነቃቂ ፕሮግራሞች ላይም ሊሆን ይችላል ስለ ቢዝነሶቻቸው ሼር ሊያደርጉ ይችላሉ እና ሲናገሩ ሰምቷቸው አድምጣችሁ ከሆነ ምንም አይነት ኪሳራ ከሌላቸው ቢዝነሶች መካከል አንደኛው የሪል ስቴት ገበያ ወይም ደግሞ የቤት ማልማት ስራ ላይ የሚሰማሩ ሰዎች ምንም አይነት ችግር አይኖርባቸውም። ሀገራችን ኢትዮጵያ ላይ በጣም በርከት ያሉ የሪል ስቴት አልሚ ድርጅቶች አሉ። ከነዚህ ውስጥ ዛሬ ስለ አንደኛው የምንጫወት ይሆናል። ከዚህ በተጨማሪ የሪል ስቴት ገበያ ላይ ከሚሰራባቸው አላስፈላጊ ነገሮች መካከል አንደኛው በመኒ ላውንደሪንግ ከሚጠረጠሩ ወይም ደግሞ በህገ ወጥ መንገድ የመጣን ገንዘብ ወደ ህጋዊ ለማድረግ ባለሀብቶች ከሚጠቀሙባቸው መንገዶች አንዱ የሪል ስቴት ገበያ ነው። አብዛኛው ሀገራችን ላይ ያሉ ትላልቅ ባለሀብቶች የቤት ማልማት ስራ ላይ እንደ ግዴታ እስከሚመስል ድረስ ሁሉም በሚባል ደረጃ ይሳተፋሉ። ሆኖም ግን አሁንም ቢሆን የአዲስ አበባ ላይ ያለውን የነዋሪ ፍላጎት የሚመጥን ወይም ደግሞ መካከለኛ ገቢ ያለውን አነስተኛ ገቢውን ማዕከል ያደረገ የቤት ገንቢ ወይም አልሚ ድርጅት የለም። መንግስት የሚሰራቸው እንኳን መካከለኛ ገቢ ተብሎ የሚነገሩት ኮንዶሚኒየሞች እንኳን ሽያጫቸው አሁን ላይ እስከ 3 እና እስከ 4 እንዲሁም ደግሞ ያላለቁ ገና አዲስ እንደሆኑ እንደ እጣ እንደወጣላቸው የሚሸጡትም እስከ 2 ከምናምን ድረስ እስከ 7 ድረስ የሚሄዱ የተለያዩ ኮንዶሚኒየሞች እንዳሉ ይታወቃል ማለት ነው። ዛሬ እንደነገርኳችሁ ወደ እናንተ ማደርስላችሁ አንድ የሪል ስቴት አልሚ ድርጅት በ2 ዓመት ከ2 ወር ወይም በ26 ወራት ውስጥ ቤት ገንብቻ አስረክባለሁ ብሎ ከገዢዎች ጋር ውል ተስማምቶ የነበረ ቢሆንም በ7 ዓመት ጊዜ ውስጥ አልተጠናቀቀ አይደይ በሻሌ የሚባል አካባቢ የሚገነቡ የተለያዩ 5 ፎቆች ሲሆኑ ወደ እያንዳንዳቸውም ወደ 84 ስኩዌር ሜትር ይኖራቸዋል። ከባለ 1 እስከ ባለ 3 መኝታ ቤትም የሚኖራቸው ሲሆን
أسرارات ولل ميزو أمست فوقوش ناتشو نزي بيتوش متناكك من برباتشو جيزوش بالا متناكك بمليون جرما يا ميكاتتو وده لما تواسراسوس امي درسو قل سووش وده فرد بيت عمرتونا برب هاي سمن زيرارات ولتش أسرار مست بوالو تشلوتم منغست بكساشوچ يقربون يغد طياقي تقباينت بمستت كزي ليلا ببولي سايت ميگنيوننا ازاو راسون ادي بشال ميگنيون بروجكت مولو بمولو اندي تاگدنا وده سوستنيا وگن ماستلالف اندايتشال بمنم ماينت هونيتا مشت اندمايتشال ادرغو بيين اندسطاچونا يي درجت يگوانيم متيق اندميچل دمو انديوم دمو ليلا ماقرب ميفلغواچو نغروش قالو لزام فرد بيتو فقادنيا اندهونا وازي ما راديو زغبالش مالت نو ي ببشالي سايت ميگنيو حنصاوچ اندا نغرخواچو 84 سكوير متر لا ميعرفو ديزاينو باينتو ليت يالنا اجيغ سابي يهونه يهونه يا 3 مازن قرص يالو ميامر بروجكت نو هونوم جن بولت عامت ك ሁለቶር መጣናቀቅ የነበረበት ፕሮጀክት በሰባት አመት ጊዜ ውስጥ መጣናቀቅ አልቻለም። ይህ ድርጅት አብዛኞቻችሁ ታቆታላችሁ ፍሊንትስቶም ሆም በመባል ይታወቃል። 18 የተለያዩ ሳይቶች አሉ። ከነዚህ ውስጥ መካከል 5 ኪሎ ኤክስፕረስዌይ፣ ካሳንቺስ፣ ቦሌ፣ ሾላ፣ ሲኤምሲ፣ የረር መርካቶ፣ መገናኛ፣ ኡሬል 22፣ ቦሌ ሰሚት ዞብል መናፈሻ አዋሪ ይህ አፓርትመንት ድርጅት ወይም ፍሊንትስቶም ሆም ካስረከባቸው ቤቶች መካከል ለደታ በመርካቶ የሚሰኘው አንደኛው ሲሆን የመገናኛ አፓርትመንት ኡሬል 22 እና ኦሲስ እንዲሁም ደግሞ ትዊንስ ክሮስ የተሰኙ ገርጂና የራራ መሃል ላይ የሚገኙ የተለያዩ አፓርትመንቶችና ቤቶችን ገንብቶ ለማስረከብ እዚህ በተጨማሪ የሚያቀርባቸው ቤቶች ከ50 ስኩዌር ሜትር እስከ 175 ሜትር ስኩዌር ሜትር ድረስ እንደሚደርሱና ከ1 ሚሊዮን በታችና እስከ 5 ሚሊዮን ብር ድረስ የተለያዩ ቤቶችን በተለያዩ 18 በሚደርሱ ሳይቶች የሚያቀርብ ግዙፍ ድርጅት ነው። ከተመሰረተም ደግሞ እጅግ ከፍተኛ ቁጥር ያሉ ቤቶችን መገንባት የቻለ ድርጅት ነው። ስለዚህ ድርጅት የተሰጠ ምንም አይነት ምላሽ የለም ከድርጅቱ። ስለዚህ ድርጅት አብራቹ የምትሰሩ አብራቹ የተሻለ መረጃ አላችሁ ሴልስ ላይ የተሰማራችሁ ሰዎች ካላችሁ ኮንታክት አድርጋችሁኝ የተሻለ ቪዲዮዎችን መስራት እንችላለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ውድ አይዞን ቲዩብ ቤተሰቦች ሰላማችሁ ሁሉ ይብዛልኝ። ባባይ ቻው አይዞን።